አስገዳዩ ሽመልስ በፍጥነት ይታሰር የፓርላማው ሃንጋ ሳይወጣው ሚስጥር ሲገለጥ ከዚህ በፊት በብዙ መረም በለቀቁ ንግግሮቹ የምናውቀው የፓርላማ አባሉ አቶ ሃንጋ ሳይብራሂም ዛሬ ማነጋጋሪ መረጃ ይዞ መጥቷል። በወለጋ እየተካሄደ ያለው ግድያ የሚቀነባበረው በኦሮሚያ ክልል ፕሬዝዳንት መሪ ነው ሲል ምስክርነት ሰጥቷል። የህዝብ ተወካዮች ምክር ቤት አባሉ አቶ ሃንጋሳ ጠቅላይ ሚኒስትሩንም ሳይቀር ሊገሉት እንደሚችሉ ተናግሯል። የአቶ ሃንጋሳ ንግግር ተከትሎ የሃንጋሳ ንግግር ልክ ነው፣ እውነታውን ስላጋለጠ እናመሰግናለን ያሉ እንዳሉ ሁሉ፣ በሌላ በኩል ደግሞ የማሳመንና የማወዛገብ ፖለቲካ ወይም ኮንቪንስና ኮንፊውዝ ፖለቲካ ነው ተብሏል። አቶ ሃንጋሳ የተናገረው ምንም አይወጣለትም ያሉት ግለሰቦች ከዚህ በፊት አባገዳዎችን የገደሉት የኦሮሚያ መንግስት ነው በማለት አጋልጦ ነበር። ይህም በኢትዮጵያ ሰብአዊ መብት ተረጋግጧል ካሉ በኋላ አሁንም አቶ ሃንጋሳ በወለጋ እየተገደሉ ያሉት የአማራ ብሔር ተወላጆች በእነ ሽመልስ አብዲሳ እቅድ ነው መባሉ በእርግጠኝነት የሰማውን የሚያውቀውን ነገር ነው የተናገረው። ስለዚህ እውነተኛ ምስክርነት ነው በማለት አቶ ሃንጋሳን እያመሰገኑ ይገኛሉ። ለማንኛውም በዛሬው መሰናዷችን አነጋጋሪው ሃንጋሳ ያወጣቸው ሚስጥሮች ምን እንደሚመስሉ፣ በሃንጋሳ ንግግር ላይ የተሰጡ አስተያየቶች ምን እንደሚመስሉ ለመቃኘት እንሞክራለን። አብራችሁን ቆዩ። ጭፍጨፋውን እየመሩ ያሉት የኦሮሚያ ክልል አመራሮች ናቸው። የምክር ቤት አባሉ አቶ ሃንጋሳ ኢብራሂም ከተናገሩ የተወሰደ የክልሉ ፕሬዝዳንት ሽመልስ አብዲሳ፣ የክልሉ ብልጽግና ኃላፊ አቶ ፍቃዱ፣ የኦሮሚያ ፖሊስ ኃላፊ በጭፍጨፋው እጃቸው አለበት። አብዲ ኢሌን ያነሳው አብይ አህመድ ሽመልስ አብዲሳንም ማንሳትና ማሰር ካልቻለ በአማራ ላይ የሚፈጸመው ጭፍጨፋ አይቆምም። አብይ አህመድ የኦሮሚያ ክልል አመራሮችን ካላሰረ እንዲጨፈጭፉ ያዘዛቸው ራሱ ነው ማለት ነው። በትላንትናው ዕለት አቶ ታዬ ደንዳ ኦሮሚያ ክልል አመራሮች ላይ ተጠያቂነት ሊኖር ይገባል ሲል ጽፏል። አቶ ሃንጋሳም ይህን ደግሞ አንስቶታል። አቶ ሃንጋሳ በዋናነት ያነሳቸው ነጥቦች የሚከተሉት ናቸው። በወለጋ የንጹሃንን ጭፍጨፋ እየተፈጸመ ያለው በኦሮሚያ ክልላዊ መንግስት ነው ሲሉ የህዝብ ተወካዮች ምክር ቤት አባል አቶ ሃንጋሳ አህመድ ኢብራሂም ተናገሩ። አክለውም የኦሮሚያ ፕሬዝዳንት አቶ ሽመልስ አብዲሳ ከስልጣናቸው እንዲነሱ ጠቅላይ ሚኒስትር አብይ አህመድን በይፋ በፌስቡክ የቀጥታ ስርጭታቸው ጠይቀዋል። ከሁለት ቀናት በፊትም ጠባቂያቸው መገደሉን ተናግረዋል። አቶ ሃንጋሳ ዛሬ 2 ሰዓት በፈጀውና ከ15000 በላይ ተመልካቾች በተከታተሉት የፌስቡክ የቀጥታ ስርጭት በኦሮምኛ የተወሰኑ ቁልፍ ነገሮችን ደግሞ በአማርኛ አስተላልፈዋል። የሚከተሉት ዋነኛ ነጥቦች ነበሩ። አማራን ኦሮሚያ ውስጥ የመግደልና የመጨፍጨፍ እቅድ የኦነግ ሳይሆን የኦሮሚያ ብልጽግና እቅድና ተግባር ነው። አብዲ ኢሌ ሲነሳ ሶማሊያ ሰላም እንደሆነ ሁሉ ሽመልስ አብዲሳን ጨምሮ በክልሉ ያሉ ባለስልጣናትን እስር ቤት በማስገባት ሰላም ይስፈን። ዶክተር አብይ ከለማ የቀረበ ወዳጅ አልነበረህም፣ በሱ ላይ ጨከንክ፣ በሽመልስ ላይ መጨከን እንዴት አቃተ? ዶክተር አብይ የኦሮሚያ ክልል ካቢኔን አፍርሰህ በአዲስ ተካ፣ ይህን ካላደረክ አማራ እንዲጨፈጨፍ የምታደርገው አንተ ነህ ወደሚል ድምዳሜ ሄዳለሁ። እኔ ብሞት እንኳን ወንድሞቼ አማራ፣ ኦሮሞ፣ ሌሎች ብሔር ብሔረሰቦች እውነቱን ስሙ፣ እወቁት። ዶክተር አብይ መሬት ላይ ወርደህ ህዝቡን ይቅርታ ጠይቅ። አንተንና ህዝቡን ለይተው ሊበሉህ ደጅ ላይ የቆሙ ጅቦች አሉና ቅደማቸው። ዶክተር አብይ እሰር፣ ቀፍድድ፣ ወስንና ጨክን። አንተን ገለው ቤተ መንግስት ሊገቡ ያሰቡ ሰዎች ሰፈራችን ላይ ደርሰዋል። አጃቤን ዛሬ ገለውታል። ነገኔንም ቢገሉኝ እውነት እናገራለሁ። ኦነግ ለዘመናት ወለጋ ውስጥ ነበር። ኦነግ ሀረርጌና አርሲ አለ። አሁን ኦነግ የመግደያ የመጨፍጨፍ አቅሙን ከየት አመጣው ብለ ጠይቅ። እኔ ግን እነግርሃለሁ፣ ኃይሉንና አቅሙን ያገኘው ከክልሉ መንግስት ነው። እነ ሽመልስ ዙሪያውን ከበው ሊበሉ ነው፣ ሊጨርሱ ነው። የመጨረሻው ሰዓት ላይ ደርሰሃል። አይንህን ግለጥ። አማራን ኦሮሚያ ውስጥ መጨፍጨፍ የሚጎዳው ከአማራ ይልቅ ኦሮሞን ነው። የጠቅላይ ሚኒስትር ቢሮ ስንት ገዳይ እንፈልጋለን፣ ለፍትህ እናቀርባለን ብላችሁ ስንቱን አሳካችሁ? ምኑንም አላሳካችሁ፣ ወሬ ብቻ። በዚህ መሃል ግን ወንድምና እህቶቼ አማራዎች ወለጋ ውስጥ አለቁ። መቼ ነው ዶክተር አብይ ከአትክልት ስራ ወጥተህ ጠንከር ያለ ስራ የምትሰራው? መቼ ነው የከበበህ መከራ የሚታይህ? መቼ ነው ሊበላህ የተነሳው ጅብ የሚታይህ? ዛሬ አማራን እየገደለ የሚመጣው ኃይል መቆሚያው አንተ ቤት 4 ኪሎ ነው። ሽመልስና ፍቃዱ ታደሰን ወደ እስር ቤት ካላስገባህ ከዚህ ጥቃት ጀርባ አንተ አለህ ማለት ነው። ለአብዲሌ ክፍት የሆነ እስር ቤት ለሽመልስና ፍቃዱ ዝግ የሆነው ኦሮሞ ስለሆኑ ነው ወይስ አዛዡ አንተ ስለሆንክ? አጉል ጥጋብና ሁኔታ ውስጥ ገብታችሁ የአማራን መገደል የምትደግፉ የኦሮሞ ወንድሞቼ እረፉ፣ ዋረፉ ብያለሁ። ነገ ጠዋት አማራ ኦሮሞ ላይ እንዲነሳና እርስ በርስ እንድንተላለቅ ነው ፍላጎቱ። የኦሮሞ ወንድሞቼ ንቁ፣ በጭራሽ በኦሮሞ ብልጽግና ገመድ እንዳትጠለፉ። አንተን አብይን እያስጠሉ ያሉት ዙሪያህን የከበቡህና ሰው ያደረግካቸው መናዎች ናቸው። ኦሮሚያ የሁላችንም ቤት ነው። አማራው ተመርጦ ሲታረድ ለምን ካላልን ነገ መከራው በእኛና በልጆቻችን ላይ ይደርሳል። ዶክተር አብይ እስኪ ድንገት ጅማ፣ ሀረርጌ፣ ገራሙለታ፣ አርሲ፣ ወለጋ፣ ባሌ፣ ጭሮ ሂድና ህዝቡን ስማ፣ መሬት ላይ ያለውን መከራ እይ። ያኔ ምን አይነት የሚመር ዜና እንደምትሰማ ነግርሃለሁ። የኦሮሞ ካቢኔ ተጠራርጎ እስር ቤት ካልገባና ለፍርድ ካልቀረበ የአማራ መጨፍጨፍም አይቆምም፣ ሀገርም ሰላም አትሆንም በማለት አቶ ሃንጋሳ በትላንትናው ዕለት ሀሳባቸውን ለህዝብ ይፋ አድርገዋል።
የአቶ አንጋሳ ንግግር ተከትሎ የተለያዩ ግለሰቦች አስተያየት እየሰጡ ነው። አስተያየት ከሰጡት መካከል ሱሌማን አብደላ አንዱ ነው። ሱሌማን እንዲህ በማለት አቶ አንጋሳን አመስግኗል። በሞት ጸጸት እንዳይሆንብኝ ነው። የፓርላማ አባሉ አንጋሳ ኢብራሂም ወለጋ ያለውን ጭፍጨፋ የሚፈጽሙት የኦሮሚያ ክልል መንግስትና አመራሩ ናቸው። ሸኔዎች አይደሉም። ሁለት አይነት ሸኔ ነው ያለው። አንዱ ሸኔ የሚመራው በኦሮሚያ ክልል መንግስት ነው። ሌላኛው ሸኔ ንጹህ ታጋይ ነው። ሰዎች በብሔር ማንነታቸው ተለይተው እንዳይገደሉ ከተፈለገ የክልሉ መንግስትና መዋቅሩ መፍረስ አለበት። ዶክተር አብይ አትታለል፣ በውሸት አይሸውዱ። የውሸት ሪፖርት ነው የሚሰጡ። እሱን እየሰጡ በህዝብ ፊት እያስዋሹ ነው። ገዳይ ያለው እዚህ መንግስት ቢሮ ውስጥ ነው። የኦሮሚያ ክልል የጸጥታ ኃላፊና የክልሉ መንግስት ናቸው እያስገደሉ ያሉት። ይችን ሀቅ ተናግሬ ብሞትም አይቆጨኝም። ሳልሞት በፊት ያስቀየምኳችሁ ሰዎች ካላችሁ ይቅርታ አድርጉልኝ። ከሶስት ቀን በፊት ነበር የአንጋሳ ኢብራሂም የግል ጠባቂ አዲስ አበባ ላይ የተገደለበት። አንጋሳም ህይወቱን ያውቀዋል። መንግስት ልክ እንደ ሰለጠኑት ሀገራት ለልጅ ጠባቂ ያድርግለት። ልጁ ግን ጎበዝ ነው። በቃ ሀቅን ተናግሮ ሞቱን መርጧል። እኛ የቆምነውም ነፍሳቸው በፈጣሪ እጅ ያሉ የግፍ ተጨፍጫፊዎች ፍትህን የምንጠይቀው ሀገሪቱን ከሚመራት መንግስት ነው። ከዚህ በኋላ የሚታለል ሰው የለም። የፓርላማ አባሉ የተናገሩት ትላንት የሰላም ሚኒስቴሩ አቶ ታዬ ደንዳ በወፍ በረር የጻፉትን ሐሳብ ነው። የንጹሃን ደም እንዲህ ይፈርዳል። አሁን ሁሉም ነገር ግልጽ ሆኗል። እናመሰግናለን ዶክተር አንጋሳ ኢብራሂም በማለት ሱሌማን አብደላ ሐሳቡን ቋጭቷል። በሌላ በኩል ደግሞ አሳዬ ደርቤ የአንጋሳ ንግግር የማወናበጃ ፖለቲካ ነው ብሎታል። አክቲቪስት አሳዬ ደርቤ ይህንን ብሏል። የአንጋሳ ንግግር ከመደመር ፍልስፍና የተቀዳ ተራ ቲያትር ነው። የበሰበሰውን የብልጽግናን ስርዓት ለመታደግ ታስቦ የተሰናደ ቁማር ነው። ጠቅላይ ሚኒስትሩን ከአማራዎች ደም ለማንጻት ታቅዶ የተሰራጨ ተውኔት ነው። ምክንያቱም ሽመልስን ከአንጋሳ በላይ ጠቅላይ ሚኒስትሩ ያውቀዋል፣ ኦነግ ሸኔንም ጭምር። ስለዚህ አማራዎችን የዘር ፍጅት በማስፈጸም ረገድ ፕሬዝዳንቱ አንደኛው ተጠያቂ እንጂ ብቸኛው ወንጀለኛ ሊሆን አይችልም በማለት አቶ አሳዬ ደርቤ ሐሳቡን ቋጭቷል። የአንጋሳ ንግግር ተከትሎ የአማራ ህዝብ ለዚህ ምስክርነት አስቸኳይ ማብራሪያ ያስፈልገዋል የሚለው ደግሞ ጌታቸው ሽፈራው ነው። ጌታቸው ሽፈራው ሐሳቡን ሲቀጥልም ይህ ሰው በኦሮሞ ብልጽግና ይሁንታ የተወዳደረ ሰው ነው። ከኦሮሞ ብልጽግና አመራሮች ጋር የሚውል ሰው ነው። ከውጭ ያስመጡት ሰዎች ስለፈለጉት ነው። ከውጭ ያስመጡት ሰዎች የሚሰሩትን ያውቃል። የህዝብ ተወካዮች ምክር ቤት አባል ነው። ይህ ሰው የራሱ ችግር ሊኖርበት ይችላል። የሚሰጠው ምስክርነት ግን ተራ ምስክርነት አይደለም። የህዝብ ተወካይ አባል ነው። ምርጫ የተወዳደረ ነው። የኦሮሚያ ክልልን ፖለቲካ በቅርብ የሚያውቅ ሰው ነው። ይህ ሰው የሚሰጠው ምስክርነት እንዲሁ የሚታለፍ አይደለም። ይህ ሰው የሰጠው ምስክርነት ላይ የአማራ ህዝብ ማብራሪያ ያስፈልገዋል። ይህ ዝም ብሎ ወንጀል አይደለም። የዘር ማጥፋት ወንጀል ነው። ይህ ሰው የኦሮሞ ብሔርተኛ ሆኖ ብዙ ሰዎችን ዘልፏል። አሁን ለእውነት ስለያየሁትን እናገራለሁ ብሎ ወጥቷል። አይደለም ይህ ኃላፊነት ያለበት ሰው የማንንም ምስክርነት እንዲሁ አይታለፍም። የኦሮሚያ ክልል መንግስት ለዚህ ምስክርነት አፋጣኝ ምላሽ መስጠት ይኖርበታል። ተራ አሉባልታ አይደለም። የተወካዮች ምክር ቤት አባል የሰጠው ነው። እንዲወዳደርላቸው ከውጭ ያስመጡት ሰው የሰጠው ምስክርነት ነው። አካሄዳቸውን አውቃለሁ የሚል የራሳቸው ሰው የሰጠው ምስክርነት ነው። የአንጋሳ ምስክርነት እንዲሁ የመጣ አይደለም። ትላንት ታዬ በስሱ የነገርን ሐሳብ ነው አንጋሳ በዝርዝር የመሰከረው በማለት መልእክቱን ጋዜጠኛ ጌታቸው ሽፈራው አስተላልፏል። በነገራችን ላይ አቶ አንጋሳ ከዚህ በፊትም አነጋጋሪ ጉዳዮችን በማጋለጥ ይታወቃል። ይህ ሰው ኦነግ ሸኔ አባገዳዎችን ገደለ ተብሎ የተላለፈውን መልእክት በመቃወም የገደላቸው መንግስት ነው በማለት አጋልጦ ያውቃል። አቶ አንጋሳ የከረዩን ጭፍጨፋ የፈጸመው አባገዳውን የገደለው በሴራ በሽመልስ አብዲሳና አራርሳ መርዳሳ የሚመራው የኦሮሚያ የጸጥታ ኃይል እንደሆነ አረጋግጧል። አቶ አንጋሳ እንደሚሉት የከረዩ ጭፍጨፋ እጅግ እንዳስደነገጣቸውና በወቅቱ በቦታ የነበሩ ሰዎች የአባገዳ ስብሰባ ላይ የነበሩና ህዳር 22 ቀን ጠዋት በስብሰባ ላይ እንደነበሩ በኦሮሚያ የጸጥታ ኃይል እንደተከበቡና ከተከበቡት ውስጥ 39 ሰዎች ተይዘው 16ቱን በሰቃ ጫካ ተወስደው በኦሮሚያ የጸጥታ ኃይሎች መገደላቸውን ተናግረዋል። ከተገደሉት ውስጥ ሁለቱ የተረፉ ሲሆን የተገደሉትም ኦነግ ሸኔ ናቸው ተብለው መሆኑንና ግድያ የተፈጸመባቸው የኦነግ ሸኔ አባል ያልሆኑ ንጹሐን እንደሆኑ በአወዛጋቢ አንደበታቸው የሚታወቁት አንጋሳ ኢብራሂም ለግድያው ኦህዴድ ብልጽግና የሚመራውን የኦሮሚያ የጸጥታ ኃይልንና የኦሮሚያ ፖሊስ አዛዥን ተጠያቂ አድርገዋል። እኚህ ሰው እንዳሉትም አባገዳዎችን የገደሉት የመንግስት ኃይሎች እንደሆኑ የኢትዮጵያ ሰብአዊ መብቶች ኮሚሽን አረጋግጧል። የአሁኑም የአቶ አንጋሳ ንግግር የሚናቅ አይደለም እየተባለ ይገኛል። ሰውየው እውነት የመናገር ልምድ አላቸው እየተባለ ይገኛል።